ሰላም ጤና ይስጥልን። እንዴት ሰምታችኋል የተከበራችሁ አድማጮቻችን? የስፖርት 365 ፕሮግራማችን ተጀምሯል። አብራችሁን እንድትሆኑ ባክብሮት ጋብዘናል። ሰሞኑን በጉዳትና በመናመን ሳስተን ነበርና ዛሬ ሰላም የለችም። ግን ካንድ የሁለት ሳምንት አትረፍት በኋላ አሌክሶ ተመልሷል። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። ያው የዛሬ ሁለት ሳምንት ሶሻል ሚዲያ ላይ ጽፌ ነበር አንድ ኢንሲደንት ነበር። አሁን በጣም ደህና ነኝ እና በዛ ጊዜ ውስጥ በጣም ብዙ ስልክ ተደውሎልኛል፣ በጣም ብዙ የጽሁፍ መልእክት ደርሶኛል እና በጣም አመሰግናለሁ። አዎ እኛም በጣም ብዙ ተጠይቀናል። ደህንነቱን በተመለከተ በተለያየ ጊዜ ወንድማችን ደህና መሆኑን ለመግለጽ ሞክረናል። አሁን ደግሞ ይኸው በደህንነት ወደ ስቱዲዮ መጥቷል። ሰላም ነው አይደለ? አዎ በጣም ሰላም ነው። ከመቼውም ጊዜ በላይ ሰላም ነው። በጣም አሪፍ። እኔን በተመለከተ ማለት በጣም አሪፍ። ትላንትና የኮሚኒቲ ሺልድ ጨዋታ ተደርጓል። እንግዲህ ያው የቅድም ስንለው እንደነበረው የፕሪሲዝን ጨዋታዎች በትክክል የቡድኖችን ጥንካሬ፣ ድክመት ወይ ደግሞ ትክክለኛ ገጽታ አያሳዩም። ግን አሰልጣኞች መስራት የሚፈልጉትን ነገር በቶሎ ቡድናቸው ውስጥ ለማየት ተጫዋቾች መግባባት ይችላሉ ወይ፣ የአካል ብቃታቸውስ እንዴት ነው፣ በመካከላቸው ያለው ኬሚስትሪ ማደግ የሚችል ነው ወይ፣ ይህንን ይሄ ተጫዋች ይተገብራል አይተገብርም፣ ከምንም በላይ ግን በአእምሮና በአካል ተጫዋቾቻቸው ለአዲሱ የውድድር አመት ዝግጁ የሚሆኑበትን መንገድ መፈለጊያ ነው እና አምና ማንቸስተር ሲቲ በኮሚኒቲ ሺልድ የመጀመሪያ እንግዲህ ይሄ እነሱ ኳርተር ዌዘር ይሉታል የመጀመሪያው ከፕሪሚየር ሊጉ አስቀድሞ ባለው ሳምንት የሚደረግ ጨዋታ በሌስተር ሲቲ ተሸንፎ የመጀመሪያ ጨዋታውን ሲያደርግ ፔፕ ጓርዲዮላ አጥቂ ካላስፈረመ በቃ ጉድ መሆኑ ነው ተብሎ ነበር እና አመቱ መጨረሻ ላይ ግን ማንቸስተር ሲቲ የሊጉ ሻምፒዮን ሆኖ ነው ያጠናቀቀው። በእርግጥ ከኮሚኒቲ ሺልዱ በኋላ በመጀመሪያው ሳምንት ጨዋታ ባህሪ ኬኑ ቶትናምም ጭምር ተሸንፎ ነበር የጀመረው እና የበለጠ ልክ ነው ያለ አጥቂ ምንም ነገር ማድረግ አይችልም የሚል ሀሳብ ነበር። ኋላ ላይ ግን እንዴት ጠንካራ ቡድን እንደገነባ ምናልባት አንዳንዶቹን አጋጣሚዎች በሚገባ ባለመጠቀም ካልሆነ በስተቀረ ወደ ሻምፒየንስ ሊጉ ፍጻሜ ለሁለተኛ ተከታታይ አመት ሊያንደረድረው የሚችል አጋጣሚም ጭምር ነበረው ቡድኑ፣ ይህንን ሳይጠቀምበት ቀርተዋል። ስለዚህ የትላንትናው ሽንፈት ሙሉ በሙሉ ስለ ማንቸስተር ሲቲ ይናገራል ወይ ደግሞ ማንቸስተር ሲቲ በዚህ ውድድር አመት እንደዚህ ሊሆን ይችላል የሚለውን ነገር ሊያሳየን ይችላል። ግን የተለያዩ ሀሳቦች እናነሳለን። ለምሳሌ ሀላንድ እንዴት ነው ከዚህ ቡድን ጋር አዳብት የሚያደርገው፣ በሀላንድ መንገድ ሲቲ ወይ በሲቲ መንገድ ሀላንድ እንዴት ነው የሚቃኙት የሚለውን ማየት አስፈላጊ ነው። ለመንደርደር ያክል ግን አሌክሶ ባለፉት 11 አመታት የኮሚኒቲ ሺልዱን ካነሱት ቡድኖች አንዱ ብቻ ነው የፕሪሚየር ሊጉን ዋንጫ መውሰድ የቻለው። ካለፉት 20 አመታት ደግሞ 6 ጊዜ ብቻ ነው የኮሚኒቲ ሺልዱን ዋንጫ ያነሱ ቡድኖች የፕሪሚየር ሊጉ ሻምፒዮኖት። እንግዲህ ለመጨረሻ ጊዜ የኮሚኒቲ ሺልዱን አንስቶ የፕሪሚየር ሊጉን በዛው አመት ያነሳው ቡድን ራሱ ማንቸስተር ሲቲ ብቻ ነው። አምና የኮሚኒቲ ሺልዱ አሸናፊ ሌስተር ነበር፣ 9ኛ ሆኖ ነው የጨረሰው። እና የኮሚኒቲ ሺልድ ከርስ አለው እርግማን አለው ሁሉ መባል ጀምሯል። እና ለአንዳንዶች የፕሪሲዝን ፍሬንድሊ ነገር ነው የኮሚኒቲ ሺልድ፣ ለአንዳንዶች ደግሞ ትንሽ ከፍሬንድሊ በላይ ነው። ኮምፒቲቲቭ ፊክስቸር ነው፣ ዋንጫ አለው ምናምን፣ አንዳንዶቹ እንደ ዋንጫ ይቆጥሩታል። ለምሳሌ ጆሴ በደህናው ዘመን ቢሆን አይዶን ነው ይቁጠሩት አይቁጠሩት አላውቅም፣ ቬንገር ደጋግሞ ሲያነሱት ኮሚኒቲ ሺልድ ነው የኤፍ ኤ ካፕ ነው ሲሉ ሰምተናቸው እናውቃለን። ግን በእንግሊዝ ጆሴ ካነሷቸው ዋንጫዎች መካከል ኮሚኒቲ ሺልድን ቆጥረው ሲያወሩት ሰምተናል፣ ደግሞ በራሳቸው ማለት ነው። ከዛ በኋላ ግን እኔ የማይገባኝ ምን መሰለህ፣ ለምሳሌ ጓርዲዮላ 30 ምናምን ዋንጫ ወስዷል ይባላል። በየአመቱ የወሰደው ኮሚኒቲ ሺልድ ተደምሮ እና አሁን ሌላው ሀገር ክብር አለው ልክ ኮሚኒቲ ሺልድ ማለት ሱፐር ካፕ እንደሚሉት ማለት የስፔን ሱፐር ካፕና እየተባለ ስፓኒሽ ሱፐር ኮፓ ምና ይሉታል ወይ ፈረንሳዮቹ ዛሬ እንዳለው አይነት ትሮፊ ደ ሻምፒዮና አይነት ሊሆን ይችላል። እና ለሌሎች ክለቦች እንትን ነው ዋንጫ ነው። እንግሊዝ ውስጥ ለምን እንደዛ እንደሚሆን አላውቅም። አሁን ክሎፕ እንትን ያሉት አሁን ክሎፕ ባይንዲንግ ይመስላል አሁን ለዚህ እንደውም የክሎፕ ሀሳብ ክሎፕ ምንድን ያሉት ልክ ነው። የተለያየ ነገር ሊመዘዝበት ይችላል። ካሸነፍከው በጣም ኢምፖርታንት ነው፣ በጣም አስፈላጊ ኮምፒቲሽን ነው። ካጣሁ ግን ኮምፒቲሽን አይነት ነገር ብለዋል እሳቸው እና
مالت بورنوچو بخونا يا سيريس نت ليفل چاوات او چورا پروچا ارگوات چاو مالت وان چاو چورا يفلگوات چاو مالت اندال خونا گلسر گن دگمو ساچون دالو ستشنف کومنیتی شلدنو ستشنف دگمو يهونا وان جانو اينف نگرنا يبلت اگن سميت ميشتا ولا مسالي احون زاري پاي سان جامان نونت بتروفي دا شامپيون ران دال كوسي لابي بلاي چاواتال ولتو بورنو سي چاواتو ለፓይ ሳን ዣማ እና ላሰልጣኝ ጋልቲየ ምናልባት የመጀመሪያው አንጫ ፓይ ሳን ዣማ ውስጥ አንስቶ መጀመሪያ ሊሆን ይችላል ለምሳሌ ለሊዮ ሜሲ ወደ ዳንኤል ቬስ ብዙ አንጫዎች የማንሳት ክብር መንደርደሪያ ሊሆን ይችላል ምናምን ያነሳቸው አንጫዎች ቁጥር ከፍ ማድረግ የበለጠ ትርጉም ያለው ግን ደጋግሞ አንጫ ለማያነሳው የውድድር አመቱ ሲጠናቀቅ በሊጉ ይቆይ አይቆይ እርግጠኛ ላልሆነው ኖንት ነው ለዛ ለሌስተር አምና 90ኛ ሆኖ ሲጨርስ ትልቅ መዝናኛ ነው ليفربول እና ክሎፕ ይሄን ዋንጫ አግኝተው ታውቁ ማንቸስተር ሲቲ 2018 ላይ ነው ይሄንን ማድረግ ከቻለ በዛው የሊጉን ዋንጫ ወሰደውና እንደዚህ አይነት ስሜት አለ ኮሚኒቲ ሺልድ ላይ ትንሽ ብዥ ያለ ነገር ነው ለማንኛውም ግን ትናንት የነበረው ጨዋታ ግን ሁለቱም ዋንጫውን ማሸነፍ እንደፈለጉ ቡርኖች በከፍተኛ ኢንቴንሲቲ ለዚህ ነው አንዳንድ ሰዎች እንደውም ቀደም ያልከው እምነት አለ እንግሊዝ ውስጥ ኮሚኒቲ ሺልድ ግሎሪፋይድ ፍሬንድሊ ነው የተከበረ የወዳጅነት ጨዋታ ነው ከመደበኛው ላይ ታይላንድ ላይ ምናምን ሄደ ከመታደርገው ጨዋታ ይሄ ክብር አለው የብሪታንያ ብሔራዊ መዝሙር ተጀምሮ ነው የሚጀመረው ስቴዲየም ውስጥ ያለው ድግስ ቡዳ ነው ለወትሮ ዊምብሌላይም ስለሆነ ጨዋታው የሚደረገው ምናምን እና ለክ ሲዝኑ ከመጀመሩ በፊት ያለ የመጨረሻዎቹ የክለቦቹ ጨዋታ ስለሆነ እንዲህ አይነት ግሎሪ ያለው ግሎሪፋይድ የሆነ የወዳጅነት ጨዋታ ነው ይላሉ። ትላንትና ግን አንድ ሰው ስቲቭ ኒኮል ነው ሳይሲ ላይ ሰማሁት እንደ ኮሚኒቲ ሺልድ ጨዋታ አይደለም የተጫወቱት ትላንትና ሁለት ቡድኖች ሲል ነበር ኮ ማለት ኮስተር ብለው ነው የተጫወቱት ለማለት ነውና ጨዋታው ላይ የነበረው የጨዋታው ሁኔታ ግን በጣም ግሩም ጨዋታ ነበር ያየነውና ይሄ ላላ አድርገው እንደ ወደ ሜዳ እንደገቡ ቀለል አድርገው የዝግጅት ጨዋታ ነው ብሎ እንዳመኑ ቡርኖች ግን አይደለም ጨዋታው የተደረገው ሜቢ ሊቨርፑል የበለጠ ሲሪየስ ነበር አሁን እንዲያውም አንዳንድ ሰዎች የካፕ ፋይናል ላይ ጎል እንዳስቆጠረ ተጫዋች ነው ሴሌብሬት ያደረገው ዳርዊን ኑኜዝ አሉ ግን ደግሞ ተቀይሮ ወጥቶ የነበረው ጆርዳን ሄንደርሰን ከተጠባባቂ ወንበር ተነስቶ የከነፈ ሄዶ ነው ከሱ ጋር ሲጨፍር የነበረው ቦቢ ፈርሚኖም እንደዚሁ እና ቡርኑ ውስጥ ዋንጫ አላሸነፉ ለሲኒየር ተጫዋቾችም ጭምር ትላንትና ትርጉም ያለው ሴሌብሬት ያደረገበት መንገድ ራሱን ይቻላል አልክ እንተናል ለማንኛውም ግን እንደው ይሄንን ጨዋታ በተመለከተ እንዳልከው መጀመሪያ ሊቨርፑል በጣም ሲሪየስ ሙድን ይመስል ነበር የሊቨርፑል የፕሬሲንግ ኢንቴንሲቲ ከማንቸስተር ሲቲ የላቀ ከዛ ደግሞ ባላማ የሚቀባበል ቶሎ ኳሱንም የሚይዘው አብልጦ ኳሱንም የተቆጣጠረው የሚመስለው ቡድን ነበር ከዛ በኋላ ግን ማንቸስተር ሲቲ በተለይ የመጀመሪያው አጋማሽ ከመጠናቀቁ በፊት በነበሩ 10 12 ደቂቃዎች የጋለ ወደ ተለመደ የማንቸስተር ሲቲ መልኩ መጣ ኳስ የሚቆጣጠር በጠባብ ቦታዎች የሚቀባበል ተጋጣሚውን እንዲያፈገፍግ የሚያስገድድ አይነት ቡድን ሆኖ ተጫወተ እንግዳው ነገር ይሄ ማንቸስተር ሲቲ እና የጓርዲዮላ ቡድን ከረጂም ጊዜ በኋላ ከሌቫንዶቭስኪ በኋላ በአይነተኛ 9 ሲጫወት ነው ምክንያቱም ልክ ነው አጉዌሮ አለ ግን አጉዌሮ አንደኛ ጓርዲዮላ በሚፈልገው መንገድ ለጓርዲዮላ ሰሚት ያደረገ መጀመሪያ አጉዌሮ በሊንካፕ መጫወት ችግር የነበረበት ወይ ደግሞ ከኳስ ውጪ ታትሮ የማይሰራ ብዙ ፕሬስ የማያረግ ተጫዋች ነው በሚል ከጓርዲዮላ ቡድን ሊወጣ የነበረ ተጫዋች ነው እና ኋላ ግን በጓርዲዮላ መንገድ ተቃኝቶ ረጅም ጊዜ ከጓርዲዮላ ስኬታማ ሆኗል ግን ደግሞ ለረጅም ጊዜ የመጨረሻዎቹ አመታት ላይ ይጎዳ ስለነበረ ያለ አጉዌሮ ብዙ ጨዋታዎችን አድርጓል እና እንዴት ነው ከአይነተኛ 9 ጋር የሚጫወተው ሚል ትልቅ ጥያቄ ነበር ያው ሃላንድ ልክ እንደ አጉዌሮ ሁሉ በሊንካፕ የመጫወት ድካም ስላለው በሊንካፕ መጫወት ማስተካከል ይኖርበታል በተክለ ሰውነቱ ግዙፍ ነው ግን ያየር ላይ ኳስ አጠቃቀሙ ፖር ነው እነዚህ ነገሮች መስተካከል አለባቸው ከዛ ውጪ አሁን ጀርመን ውስጥ ስታይ እንደምታዩ አይደለም አረ ለእንግሊዝ ውስጥ አሁን ሲሲን የሚገጥሙት ቡድኖች በጣም ወደ ኋላ ፈግፈገው ስለሆነ ከጀርባ ተጫዋቾች እንዲሮጡ ማድረግ የሚሽሩ ወይ ደግሞ ከጀርባ የመሮጥ ቴንደንሲ የሚጨምር ያለው ተጫዋች ነው ይሄንን ስፔስ አያገኝም ሌላ ግን እንደው ከዚህ ተጫዋች ጋር ማንቸስተር ሲቲ እንዴት ባለ መንገድ ነው ሊቀናጅ ሊዋሃድ የሚችለው የሚለውን ነገር ደጋግመን ስናነሳ ነበርና ትላንትና ምናልባት ያየነው ያስተዋልነው ነገር አለ ወይ ሃላንድ እዚህ ቡድን ውስጥ በመኖሩ የተለወጠ ወይ ደግሞ የሚለወጥ የሚመስል ነገር አይተናል አሌክስ
ያው የአትላንቲክ ጨዋታ በተመለከተም ብዙ ሲባል የነበረው የሃላንድ እና የኑኔስ ሁለቱም የክሎፕን ቡድን ቢሆን እንደ ኑኔዝ አይነት አጥቂ ኖሮ ታያቅ ቦቢ ፈርሚኖ ሌላ አይነት አጥቂ ነው ኦልሞስት 10 ቁጥር ከሁለቱ ተጫዋቾች እንዲያውም በጥልቀት የሚመለሰው እሱ ነው ከሙሐመድ ሳላህና ከማኔ ይልቅ አጥቂ ነበራቸው ግን እንደ ኑኔዝ አይነት አጥቂ አልነበራቸው እንዴ አይነት ፕሮፋይል ያለው ተጫዋች የነበረቸው ኦሪጊ ነው ግን ኦሪጊ ዋ የመጀመሪያ አቀዳቸው አልነበረ ይሄ በሪፈረንስ ስትራይከር የሚባል እሳቸውም የሆነ ሺፍት አድርገዋል የማንቸስተር ሲቲን ያህል እንትን ላይሆን ይችላል ይሄ ስር ነቀል ድራስቲክ ላይሆን ይችላል ግን ሊቨርፑልም ቤት ክሊርሊ አጫዋታቸው ሊቀይር የሚችል ተጫዋች ነው የበለጠ ዳይሬክት ሊያረጋቸው የሚችል ሁለቱ ቡድኖች ባለፉት 2 3 4 የውድድር ዘመናት የበለጠ የፖዚሽን ቡድኖች እንዲያውም ሲቲ የበለጠ ወደ ሲቲነት ወደ ጓርዲዮላነት የበለጠ እየቀረበ የፖዚሽን ኦብሰስድ የሆነ ሊቨርፑልም ግን የበለጠ ሲቲን እየመሰለ ሲሄድ አይተናል ባለፉት አመታት አሁን ግን ሁለቱ ምናልባት ይሄ የበዛ ኮንትሮላቸው መተው ሳይያስፈልጋቸው አይቀርም ምክንያቱም ተጫዋቾቹ በፊት ከነበሯቸው ተጫዋቾች በአይነት የተለዩ ናቸው ትልቁ ከሁለቱ ትልቁ ጥያቄ ሃላንድ ግን የኑኔዝም ይናቀ አይመስለኝም ምክንያቱም ማኔን የተኩት ማኔን በሚመስል ተጫዋች አይደለም አንዳንድ ሰዎች እንደሚሉት ወጣቱ ካቫኒን በሚመስል አንድ ሀገራቸው አንድ አይነት መሆኑ ብቻ ሳይሆን አጫዋታቸውም ይመሳሰል ይሄ መጨረሻ ለዩናይትድ ውስጥ ያየነውን ሳይሆን ዩናይትድ ውስጥም ያየነው ካቫኒ በአንዳንድ አጋጣሚዎች ላይ በጣም ፕሬስ የሚያደርግ ሙቭመንቱ በጣም አስገራሚ ሆነ እንዴ ምንም እኮ ዩናይትድ ተጫዋቾች ሁሉ በጣም ብዙ ኪሎ ሜትር የሚሮጡ እሱ አዎ በዛ እድሜውም ጭምር ምን ወጣቱን ደግሞ ናፖሊ ደግሞ የትኛው ቦታ ላይ በየትኛው ሰዓት መንገጀት እንዳለበት በጣም በተለየ መንገድ የሚያውቅ አጥቂ ነው አዎ እና ሁለቱም እንግዲህ አዳደ የትላንትናውን ጨዋታ ሴል ለማድረግ የተሞከረው ለዚህ ነው የኤርሊንግ ሃላንድ እና የዳርዊን ኑኔዝ ጨዋታ ነው ሲባል ነው በመጨረሻ ላይ አትርፎ የወጣው ኑኔዝ ነው 30 ደቂቃ ወይ ግማሽ ሰዓት ነው የተጫወተው ግን ጨዋታው ላይ የሚያስገርም ተጽዕኖ አሳድሮ ነው የወጣው በፕሪሲዝን ጨዋታዎች ላይ በዚህ ዘመን ባለ አነስተኛ ትግስት ምክንያት አንዳንድ ጨዋታዎች ላይ ትላንት ሃላንድ የሳተው አይነት ግልጽ መጨረሻ ላይ ጎሉ እንዲሁ ክፍቶ ነው እየጠበቀው የሳተው ኳስ አለ እንደ አይነት ኳስ ስቶ ነበር እና ገና ያኔ ሰዎች ፈረዱ በቃ ጥሩ ተጫዋች አይደለም ብለው እና አንዳንዶቹም ንክኪዎቹ ላይ ቀላሉ ነገር ከባድ ያደርጋል ነጭ ሉካኩ ነው ሲባል ሲሉት ነበር ግን ትላንትና ግን የሆነ ፕሮፋይሉን ከፍ አድርጎ ወጥቷል ተጫዋቹ ጥሩ ተጫዋች እንደሆነ በድጋሚ ያሳይቷል እና ሃላንድን በተመለከተ ግን ይነሱ የነበሩት ጥያቄዎች ይነሱ የነበሩት ጥርጣሬዎች ለሲቲ ትክክለኛው ፊት ነው ወይ ለሲቲ ይሰራል ወይ የሚል ጥያቄ ያነሱ ለነበሩ ሰዎች ቢያንስ ጊዜ ሊፈጅ እንደሚችል ጓርዲዮላም ኢንፋክት ባለፈው ከባየር ሚኒክ ጨዋታ በኋላ ብሎታል ብሎታል አዎ እና ፕሪሲዝኑንም በሚገባ ከቡድኑ ጋር መስራት አልቻለም ምክንያቱም በተደጋጋሚ የፕሪሲዝኑን ጨዋታ እንኳን ለማድረግ ጊዜ ፈጅቶበታል አይደለ ትንንሽ የሚመስሉ በትክክል ለምድ እንዳይሰራ የሚያረጉት ጉዳቶች አሉት ተጫዋቹ ትላንት ባለፈው የውድድር ዘመንም ከዶርትሙንድ ጋር ብዙ ጨዋታ አመልጦታል አይ ቲንክ 20 ምናምን ጨዋታ ነው ያደረገው ከ34 የቡንደስሊጋ ጨዋታዎች ከጨዋታው በፊት ክሎፕ ስለ ፈርሚኖ ተጠይቀው ነበር ወደ ዩቬንቱስ ሊሄድ ይችላል እንደዚህና የተባለ ስለነበር እና የዚህ ቡድን ልብና ነፍስ ነው አሉና ቀዳሚ ያጫወቱት ማለት ምክንያቱም ኑኔዝ ሊጀምር ይችላል ሲባል ነበር ጨዋታው ላይ ግን ወደፊቱ ተጫዋቻቸው የሚመስል የመጀመሪያ አቅዳቸው የሚመስለው ግን ኑኔዝ ነው ሃላንድ ግን ጀምሯል ጨዋታው እና 90 ደቂቃ ተጫውቶ ነው የወጣው እንዲያውም የሆነ ቦታ ላይ ይቀይረው ይሆን ይያልኩስ ተጠብቅ ነበር ግን የ90 ደቂቃ አድል ሰጥቶት በአንድ በኩል ሁለት ነገር ታያለ ሩጫዎቹን ያደርጋቸዋል አንዳንዶቹ ሩጫዎች ግን ሲቲ በጣም ለረጅም ጊዜ ያለ እንደዚህ አይነት አጥቂ ነው የተጫወተው ይፈልጋል የሆነ ሰርቪሱን አያገኝም እና አንዳንድ ቦታ ላይ ፍራስትሬት ያደርጋሉ እናየው ነበር እነዛን ሩጫዎች ያደርጋል ሃላንድ ዶርትሙንድ ውስጥ ያለ ወደ ኋላ እንኳን ቢመጣ ኳሱን ይቀበላል መሮጥ ነው ስራው ምንድነው ኦፍ ዘ ሾልደር የሚባል ከተከላካዮች የመጨረሻውን ሩጫ ማድረግ የሚወድ አይነት እንደ ተክለ ሰውነቱ ሜትር ከ94 እንደሚረዝም ሰው ምናምን አይነት አይደለም ፕሮፋይሉ ይሄ ጀርባውን ለጎል ሰጥቶ የሚጫወት ዲፕ ይመጣል ፓስ ያደርግና ቶሎ ይሮጣል እና ስለዚህ ያንን ስሩ ቦል መጫወት አለበት ማለት ነው ሲቲ ግን ሙከራ ከማድረጉ አስቀድሞ ጓርዲዮላም እንደሚለው ቢያንስ 17 ፓስ ማድረግ አለብን ብሎ የሚያምን አይነት አሰልጣኝ ለዚህ ነው ጓርዲዮላ ራሱ ቡድን የሚሰራበትን መንገድ በተመለከተ ለውጥ አላደርግም ብሏል ተጫዋቹን አዳፕት ማድረግ ያስፈልጋል የየትኛው ማሰልጣኝ ኃላፊነት እርሱ ነው ያሉን ተጫዋቾች አዳፕት ማድረግ አለበት
ግን የጨዋታምነታችንን አንቀይርም ብሏል። አሁን ኢንትረስቲንግ የሚሆነው ለዚህ ነው። አሁን ትላንትና ኦፍ ኮርስ ሊቨርፑል በድፍረት ኳስ ለመጫወት የሚሞክር በሃይላይን የሚጫወት ስለሆነ ትንንሽ ስፔሶች ይገኛሉ። ግን በጣም ዲፕ ከሆኑ ቡድኖች ጋር ሲጫወት ሲቲን የሚገጥሙት ቡድኖች ቀድሞ ሁሉም ኦልሞስት ትልልቆቹን ቡድኖች ጨምሮ እንደዛ ነው የሚያደርገው። ሪያል ማድሪድም ሲጫወት እንደዛ ነው የሚያደርገው። እንደውም የዚህን አሁን የፓስን ጉዳይ ካነሳ አንድ ሃላንድ የሚታወቅበት ነገር አሁን ይሄ በሊንክ አፕ ለመጫወት ፍላጎት የሌለው ተጫዋች አይደለም። ሃላንድ ወደ ጥልቅ ይመጣል። ግን በጣም ብዙዎቹ ንክኪዎቹ ዋንታሽ ናቸው ይሏቸዋል። ይሄ ቀደም እንዳልከው ልክ ይመጣል አንድ ኳስ ይነካና ይመረጥ ነው። እና ይሄ ከግራና ከቀኝ ለሚሮጡ ፕላስ ደግሞ ለራሱ ክፍት ቦታዎች ማናፍናፊያ መንገድ ነው። ይሄ ለምሳሌ እንደ ሊቨርፑል አለ ወይ ደግሞ ልክ ይሄ የየርገን ክሎፕ ያ በጣም ያለማቋረጥ የሚሮጥ ቡድን ውስጥ የበለጠ ከዚህኛው ሲቲ ይልቅ ሊሳካለት ይችላል ብለህ እንድታስብ ያረጋል ነው። ምክንያቱም ያኛው ሊቨርፑል ውስጥ ቢሆን ወይ ደግሞ ይሄ ሌሮይ ሳኔና ራሂም ስተርሊንግ ከግራና ከቀኝ የሚነሱበት ማንቸስተር ሲቲ ውስጥ በጣም ቀጥተኛ የሆነው ማንቸስተር ሲቲ ውስጥ ከሆነ የሃላንድ ዋንተ ችግር ኳስ ወይ ደግሞ በሊንክ አፕ ለመጫወት ሲሞክር ሰጥቶ የሚሮጥ ከሆነ የቡድኑን ማጥቃት ፍጥነት አይቀንሰውም። በዛው ፍጥነት ቡድኑ እንዲያጠቃ ያረጋዋል። ግን ደግሞ አንዳንድ ጊዜ ሃላንድ እንደዚህ ለማድረግ ሲሞክር ለምሳሌ በሊንክ አፕ ለመጫወት ሲሞክር አብዛኞቹ ተቾቹ ዋንተች ስለሆኑ በአንድ ንክኪ ስለሆነ ከቡድን አጋሮቹ ጋር ለመጫወት የሚሞክረው ኳሶቹ ይበላሹበታል። እና ኳሱን ይዞ ትክክለኛ ሩጫ እያደረገ ላለ የቡድን አጋሩ ወይ ደግሞ ኳሱ ሰርኩሌት ማድረግ ካለበት ኳሱን ይዞት መቆየት ሲገባው በዋንተች ለቡድን አጋሮቹ ለመስጠት ሲሞክር የቡድኑን ደግሞ የማጥቃት እንቅስቃሴ እንደዚሁ ሲረብሸው ታያለህ። እና አሁን ልክ አጉዌሮ አዳፕት ለማድረግ እንደፈጀበት ጊዜ ወይ ደግሞ አብዛኞቹ የጓርዲዮላ ተጫዋቾች አዳፕት ለማድረግ እንደፈጀባቸው አይነት ጊዜ ምናልባት ሃላንድ ሊፈጅበት ይችላል። ምክንያቱም ከተጫዋቾቹ ጋር ቅድም እንዳልከው ከእንደዚህ አይነት ሪፈረንስ አጥቂ ጋር ያለመጫወት ነገር አለ። ሃላንድ ለሊጉ እንግዳ የመሆኑ ከዛ በኋላ ደግሞ የሚደርሱበት ተደጋጋሚ ጉዳቶች አሉ። በጣም ግን ኢዚ ጎሎች ኢቭን አጉዌሮ ዋናው ችግራቸው የነበረው ፕሬሲንግን በተመለከተ ነው። ከማይስማሙ ሳጥም ውስጥ አልነበረም ችግሩ። ቡድኑ ኳስ በሚይዝ ጊዜ ግን ችግር አልነበረበትም። አጉዌሮ ወደ ዲፒ ቴክኒካሊ እኮ በጣም ጥሩ ተጫዋች፣ በተለይ ወጣት በነበረ ጊዜ አትሌቲኮ ማድሪድ ምናምን በነበረ ጊዜ እኮ ከፎርላን ጋር ሲጫወት እንዲያውም ዲፕ ይመጣ የነበረው እሱ ነው። በጣም አኮምፕሊሽድ ተጫዋች ነው። ቴክኒካሊ በጣም ጥሩ ተጫዋች ነው። ስለዚህ እየመጣ ሊንክ እያረገ ከሌሎቹ አማካዮች ጋር እየተጫወተ መግባት የሚችል አይነት ተጫዋች ነው የነበረው። ይሄ ሳጥን ውስጥ ሆኖ የመጨረሻውን ኳስ የሚጠብቅ አይነት ተጫዋች አልነበረ። ጨዋታው ሊሳተፍ ነበር። ሃላንድ እንደ አይነት ተጫዋች አይደለም። 16 ኳስ ነው ትላንትና በጨዋታው ሙሉ የነካው 16 ብቻ። ይሄ ከራሱ አቬሬጅም ያነሰ ነው። በአንድ በኩል የሚመስለው ራሱ በጓርዲዮላ ኢንስትራክሽን ሊሆን ይችላል ሀይ ነው ይቆየ ነበር። ሲመጣም ብዙ አናይም፣ ወደ ኋላ ሲመለስም ብዙ አናይም። ኦልሞስት አብዛኛውን ጊዜ ከቫንዳይክ አጠገብ ሆኖ ነው ያየ ነው። እና አንዳንድ ዶርትሙንድ ውስጥም እንደዚህ ሲያደርግ እናየዋለን። አንዳንድ ሰዎች ምን ይላሉ፣ ከሳጥን ውጭ ያለው ቴክኒካል ጥራት ከፍ ያለ ተጫዋች አይደለም። ሊንክ ውስጥ ይሄ ሊንክ አፕ ጨዋታ ላይ ለመሳተፍ ይሁን ይሄ በትዕግስት ፕሮሰስ እያደረገ ቅድም እንዳልከው ከጀርባ የሚሮጡ ሌሎች የመስመር ተጫዋቾች ሲኖሩ ከእነሱ ጋር በፓስ ሊንክ የማድረግ እንዲህ እንደ 7 አሲስት አለው፣ ግን ያን ያህል ልክ እንደ አጉዌሮ አይነት ተጫዋች አለ ወይ እንደ ሌቫንዶቭስኪ አይነት ተጫዋች አለ ወይ እነሱ አይነት የቴክኒክ ጥራት ላይ የሚገኝ ተጫዋች አይደለም ቢያንስ አሁን። እና ዶርትሙንድ ሆን ብሎ ነው ሀይ እንዲጫወት የሚያደርገው ወደ ላይ በጣም ጠጋ ብሎ እንዲጫወት የሚያደርገው ይላሉ። ትናንትና እንደዛ ነው የተጫወተው። ግን ሁለቱ የሃላንድን ጉዳይ በተመለከተ አንድ የሚያስታርቀው መንገድ የሚመስለው እሱም አዳፕት ማድረግ አለበት ሲቲም፣ ሲቲም ግን እሱን አዳፕት ማድረግ አለበት። እና ትላንትና አንዳንድ ቦታዎች ላይ ራሱ ደብሮይነ ለምን ያንን ሩጫ አታረግም ብሎ ሲጠይቀው ስናይ ነበር። ምክንያቱም የሆነ ቦታ ላይ ስታቲክ ሆነ፣ የሆነ ጊዜ ደግሞ 3-4 ጊዜ እነዛን ሩጫዎች ያደርጋል፣ ፓሱ ደግሞ አይመጣም። ተመሳሳይ አይነት ችግሮች አጥቂዎች ይገጥሟቸዋል። ኢንፋክት ደብሮይነ ለሃላንድ አጫዋት በጣም የተመቸ ተጫዋች ነው፣ ምክንያቱም የትራንዚሽን ተጫዋች ነው። ደብሮይነ ቀጥተኛ ሩጫዎች ለሚያደርጉ ተጫዋቾች የሚመች ነው። በጣም ብዙ እንደዚህ አይነት አጋጣሚዎች ሊኖሩት እንደሚችሉ ግልጽ ነው። ግን አሁን ትልቁ ችግር ልክ ከዶርትሙንድ ጋር የነበረ አይነት ነጻነት፣ ልክ አሁን ቲሞ ቨርነር ወደ ፕሪሚየር ሊጉ ሲመጣ መጀመሪያ ያለው ነገር ይሄ ነው። በፕሪሚየር ሊጉ በጣም ብዙ ጎል እንደሚያስቆጥር አምኖ ነው የመጣው። እና ገና ከመጀመሪያው ሳምንት ጀምሮ ግን ነገሩን ሲያው ለቲሞ ቨርነር
ቡንደስሊጋ ውስጥ የነበረው የመሮጫ ስፔስ ፕሪሚየር ሊግ ውስጥ በፍጹም የለም። ለዚህ ሃላንድ እንደዚህ ባለ መንገድ አይሮጥም። አሁን ለዚህ ነው ሲቲ ለምሳሌ እንደ ስተርሊንግ አይነት ተጫዋች በማጣት አሁን ስተርሊንግ በአምስት ተከታታይ ምናምን አመታት በአማካይ 22 ምናምን ጎል የሚያስቆጥር የነበረ ተጫዋች ነው። ግን የሚያስቆጥራቸው ጎሎች በጣም የሆነ ቺፕ የሚመስሉ ጎሎች ስለሆኑ የስተርሊንግ ጎሎች ዋጋ አይሰጣቸውም ወይ ደግሞ ሁሌም ስንል እንደነበረው ሚስታቸው የበለጠ ይገዝፋሉ። አሁን ችግሩ ሌሎቹን ተጫዋቾች ስታያቸው ለምሳሌ አሁን ጃግ ሪሊሽን ወይ ደግሞ ሌላ ሲቲ ውስጥ ያለ ተጫዋች እንደ ስተርሊንግ አይነት ጎል አያስቆጥሩም። ምክንያቱም ስተርሊንግ እነዛን ጎሎች የሚያስቆጥረው በጣም ኢንስቲንክቲቭ በሆነ መንገድ እዛ ቦታ ላይ ስለሚገኝ ነው። ጃግ ሪሊሽ እነዛን ኳሶች ቢያገኛቸው ላይሰታቸው ይችላል፣ ግን እዛ ቦታ ላይ ደግሞ ደጋግሞ መገኘት አዌርነስ የለም። እና አሁን እንደ ሃላንድ አይነት ተጫዋች በማምጣት 30 ምናምን ጎል 20 ምናምን ጎል ታስብ ይሆናል። እንደ ስተርሊንግ አይነት ተጫዋች ከማጣት ደግሞ በጣም ብዙ ሚስ የምታረገው ነገር አለ። አሁን ጥያቄው እኔ ሃላንድ ብዙ የጭንቅላት ኳስ አጠቃቀም አሪፍ አይደለም፣ በሊንክ አፕ የመጫወቱም ችግር ገና 20ዎቹ መጀመሪያ ላይ እንዳለ፣ ከዛ ደግሞ የሚሰለጠነው በፔፕ እንደሆነ ተጫዋች ወይ ደግሞ ሲቲ ውስጥ የመጡት አብዛኞቹ ተጫዋቾች መጀመሪያ እንዳልሰራላቸው ቅድም ስትል እንደነበረው ለምሳሌ ሃላንድም ሲቲን ሲቲም ሃላንድን አዳፕት ማድረግ አለበት ስትል እንደነበረው ጓርዲዮላ ከዚህ በፊት የሚለው ነገር አለ አይደል? አሁን ስለ ካንሴዮ አንስቶ ለምሳሌ ካንሴዮ ሲመጣ ትራዲሽናሊ ኦቨርላፕ እያደረገ የሚጫወት ማጥቃት የሚወድ ፉልባክ አዎ፣ ይሄ ማጥቃት ላይ በጣም ብዙ መሳተፍ የሚፈልግ አይነት ፉልባክ ነው እንደሆነ የሚያስቡ። ጓርዲዮላ ግን ሊጠቀመው የፈለገው በጣም በተለየ መንገድ ነው እና መጀመሪያ ላይ በጣም ተቸግሮ ነበረ፣ ግን እሱ ብቻ ሳይሆን እኛም እሱን ለመረዳት ተቸግረን ነበረ ብሏል። ስለዚህ አሁን ሃላንድም ሲመጣ ቶሎ ሪያድ ማህሬዝ አዳፕት እንዳላደረገው፣ ሮድሪ በአንድ ጊዜ ቡድኑ አካል እንዳልሆነ፣ ግሪሊሽ የሆነ ጊዜ እንደፈጀበት፣ ጎሎች እያስቆጠረም ቢሆን ስትራግል ሊያደርግ ይችላል። ጎሎች አያስቆጥርም ማለት አይደለም፣ ምክንያቱም ትላንትና ጎል ሊያስቆጥር የሚችልባቸው እድሎች ሲቲም በጨዋታ ብዙ እድል የሚፈጥር ቡድን ነው። ስለዚህ ጎሎቹን ያስቆጥራቸዋል። ከአጫወት አንጻር ግን ይሄ የሃላንድን በሙሉ ስፒድ ለመጠቀም ሃላንድን በሙሉ አቅሙ ለመጠቀም ማንቸስተር ሲቲ አሁን ትላንትና በመጀመሪያዎቹ 25 30 ምናምን ደቂቃዎች አይተው ከሆነ ቅድም እንዳልኩት ሊቨርፑል በጣም ፕሬስ የሚያደርገው በጣም ፈጣኑ ቡድን በአላማ የሚቀባበለው ቡድን ነበር። ማንቸስተር ሲቲ ፕሬስ ሲያደርግ በሊቨርፑል ኢንቴንሲቲ አልነበረም መጀመሪያ ፕሬስ የሚያደርግ የነበረው፣ ትንሽ ከሊቨርፑል በኢንቴንሲቲ ዝቅ ያለ ፕሬሲንግ ነበር። አንዱም ደግሞ ትልቁ ችግር የሃላንድም ችግር ፕሬስን በማድረግ የተዋጣለት ተጫዋች አይደለም። አንዱ ትልቁ ከጓርዲዮላ ጋር እንዳል ነው 21 ዓመቱ ነው። ጓርዲዮላ አጉዌሮን በዛ እድሜው ጭምር የተሻለ ተጫዋች ካደረገው እንግዲህ ከጓርዲዮላ በፊት ከነበረው የጎል መጠን በላይ ከጓርዲዮላ በኋላ ነው ብዙ ጎል ያስቆጠረው። ፕሬስ እያደረገም ጭምር ከኳስ ኦፍ ዘ ቦል ሙቭመንቱ በጣም ጥሩ ሆኖ ግን ደግሞ በጣም ፕሮዳክቲቭ ነበር። እዚህ 28 29 ካለፈው በኋላ እንደዛ ኮች ማድረግ ከቻለ ያንን ያህል መለወጥ ከቻለ አጉዌሮን ገና እየጀመረ ያለውን ሃላንድ ላይ በደንብ እንዲያውም ጥሩ ያ ደግሞ አሁን የልምምድ ኢንቴንሲቲውን መቋቋም በራሱ ከባድ እንደሆነ ባለፈው ክሎፕ የዩናይትዱ ጨዋታ ላይ ወር ምናምን ስለ ኑኜስ ሲያወሩ ሰምተሃል አይደል? በቃ ማለት ሳምባው ሊፈነዳ ነበር ማለት የሆኑ ኢንቴንሲቲ ሩጫዎች አደረገ። አሁን ሌላ ሊግ ውስጥ ነው የሚጫወተው፣ ሌላ በጣም ኢንቴንስ አሰልጣኝ ጋር ነው የሚሰራው። ስለዚህ ሃላንድ አንደኛ ይሄንን ደግሞ ደጋግሞ ማድረግ አለበት፣ ከጓርዲዮላ ጋር መስራት ቀላል ስላልሆነ። ሁለተኛ ሮንዶም ተጫዋቾች ይቀይራል። ይሄ በተደጋጋሚ ያው ሮንዶ ፕሬስ ለማድረግም ጭምር ስለሚረዳ ማለት ነው። እና እንደ ቡድን ማንቸስተር ሲቲ አሁን ትላንትና ለሃላንድ እድሎች ፈጥሯል፣ ሃላንድ እድሎች አግኝቷል፣ እድሎቹን አልተጠቀመባቸውም ማለት ይቻላል። ምክንያቱም ሁለት ሶስት ጎል ማስቆጠር የሚችልበት እድል ነበረው፣ ከነዛ ነክኪዎች ጎሎች ማስቆጠር የሚችልበት እድል ነበረው። ግን ትንሽ ደግሞ ስትሬንጅ ነገርም እንዳለ ይታያል። ከሃላንድ በላይ ሃላንድም እዚህ ክርክር ውስጥ እንዳለ ሆኖ አንድ ሰዎች ራሱም አርብ ዕለት ሲያነሳው የነበረ አንድ ከዚህ ጨዋታ ፊት ያነሳው ነገር አሁን እኔ ስመጣ ከነበረው ቡድን ደብሮ የነብቻ ነው የቀረዋል። ኮምፕሊትሊ አዲስ ቡድን ነው የሆነ ያለ። ፔሌግሪኒ ቡድን ብቸኛው ሰርቫይቨር እሱ ብቻ ሆኗል እና በስድስት ዓመት ውስጥ ኮምፕሊትሊ ያ ቡድን ውስጥ ፈርሷል። የሚያስገርመው አንድ ይሄ የአዲስ የሶስተኛው የጓርዲዮላ ቡድን ሊሆን ይችላል ብሎ ሮሪ ስሚዝ ኒውዮርክ ታይምስ ላይ የጻፈውን ነገር አሁን የሸጧቸው ተጫዋቾች አይነት የተለየ ነው።
ምሳሌ ከዚህ በፊት አንዳንድ ተጫዋች ያያቱሬ ቪንሰን ኮምፓኒ ዳቪድ ሲልቨር ሰርጂዮ አጉዌሮ ሲለቁ ጀምሮ ለነገር ላይ በቀደም በርንሌ ሀድረስ ፊልድን አሸንፈው አርብለታ አሸንፎ ጀምሮ ለደስታው ሁሉ የተለየ ነበር 1-0 አሸንፈው ከሜዳ ውጪ ከዛም በላይ ጥሩ በጣም አንዳንድ ከ500 ምናን ፓስ ነው ያደረገው ቡድኑ 580 ምናን ፓስ እና ባለፈው ሲዝን ከሾን ዳይክ ጋር 6% የፓስ ብዛቱን በአንድ ጨዋታ ታሳሪ ሌላ ነው። አሰላይ ለቆሞስተው በጣም የተለየ ግርማ ማለት ነው። ነገሩ የተለየ ስብዕና የነበረው በጣም ምስጉን ተጫዋችም ጭምር ነው። ለዚህ ነው ከፕሪሚየር ሊጉ የምን ጊዜ ምርጥ ተከላካዮች መካከል አንዱ ነው የሚሉት። ፓሱ እንደዚህ ይሄን ያህል ፓስ አደረጋችሁ ሲሉስ ነው ግድ ይለኝም ለፓሱ አላችሁ። በዛ የጎል ድል ፈጥረናል የሚል ነው። አዎ በቂ ጎል ከዛም በላይ ጎል ማስቆጠር ነበርብን። አይ ቲንክ ሃደርስፊል አንድ ሚላሞን የተጠበቀ ሙከራ ሳይደርግ ነው ተጣ ማለት። ቤላሚ ምክትሉ ነው አብሮት ስናየው ነበርና የነ ኮምፓኒ ነቱሬ ነ ሲልቫ ነ አጉዌሮ ሲለቁ ክለብ ውስጥ ባላቸው ታሪክ ምክንያት ሁሉም ኢሞሽናል ነበር። ያያቱሬ ሲወጣ ትልቅ ምክንያቱም ያያ ኮንትራታቸውን ጨርሰውም ጭምር ነው ኮንትራታቸውን ጨርሰው እድሜያቸው ገፍቶ የለቀቁ ተጫዋቾች ናቸው እና የሁሉም መውጣት የክለቡ ሌጀንዶች ስለሆኑና ምናልባት በስቴዲየሙ ዙሪያ የተወሰኑት ደግሞ ሀውልት የተሰራላቸው ያን ያህል ግዙፍ ተጫዋቾች ናቸው። አሁን እየለቀቁ ያሉ ተጫዋቾች ግን የአዲስ ነገር ጅማሬ ሚመስል ነው። ለምሳሌ የጄሱስ መልቀቅ፣ የስተርሊንግ መልቀቅ፣ የዚንቼንኮ መልቀቅ እነዚህ ጫማ ለመስቀል የተዘጋጁ ተጫዋቾች አይደሉም። ገና የወደፊት ትልቅ የእግር ኳስ ህይወት ያላቸው ተጫዋቾች ናቸውና ሲቲ ቤት ውስጥ ግን አዲስ የለውጥ ንፋስ እንዳለ የሚያሳይ ነው። ሌላ አይነት ቡድን የመስራት ፍላጎት እንዳለ የሚያሳይ ነው። ምክንያቱም እነዚህን ተጫዋቾች እንዲሸጥ የሚያስገድደው የተለየ ነገር አልነበረም። በእርግጥ ስተርሊንግ የመጨረሻ የኮንትራት አመቱ ላይም ቢሆን ግን ለውጥ አለ። አሁን አንደኛ ማርክ ኩኩሬያን የማምጣት ፍላጎት አለ ከብራይተን። ዩሊያን አልቫሬዝ መጥቷል። እሱም አዲስ ፈራሚው ትላንትና ጎል አስቆጥቶ በጣም ጥሩ ተጫዋች ነው። በሪቨር ፕሌት ብዙ ሲደነቅ ይመስላል ብሎታል። በጣም ጥሩ ዲፌንሲቭ አጥቂ ነው ብሎ ሲያማፋሽው መስመሮቹ ላይ መጫወት ይችላል፣ አጥቂ መሆን ይችላል። እንግዲህ አንዳንዶቹ ለውጦች ግን የጓርዲዮላ የኢንቨንሽን አይነትም የሚያሳይ ነው። እንደምታውቁት አሁን አዲስ መከተል አሰልጣኝ አምጥቷል ኤንዞ ማሬስካን ከዋንማ ሊዮ መውጣት በኋላ። ግን ጓርዲዮላን በተመለከተ ሁሉ ጊዜም ሳይመን ኮፐር እንደሚለው ሬስትለስ ኢኖቬተር ነው። እረፍት አልባ እግር ኳስ ሁሉ የሚለዋወጥ ነገር ስለሆነ እና በተለይ ቻምፒየንስ ሊግ ጨዋታዎች ላይ አንዳንድ ስታቲስቲክሶች እያየው ነበር። እንደ ድሮ ኮንትሮል ሪዋርድ የሚያደርግበት ጊዜ አይደለም። ቻምፒየንስ ሊግ ኬኦስ ነው። ኬኦስ ማን ይሄ ነውጡን ጨዋታ ላይ ያለውን ህውከት ማኔጅ ማድረግ የሚችል ቡድን እንደ ሪያል ማድሪድ አይነት ቡድን ነው ሻምፒዮን ይሆን ያለው እንጂ እንደ ማንቸስተር ሲቲ አይነት ጨዋታን እያንዳንዱ ነው የጨዋታውን ቫሪያብል ኮንትሮል አረጋለው የሚል ቡድን አይደለም ሻምፒዮን ይሆን ያለው። እና እሱንም በሚገባ የሚያስተውል ይመስላል። ለዚህ ነው የሆኑ ማቭሪኮች ሊያስፈርም ሲሞክር የነበረው ባለፉት 12 ወራት ይላሉ። ለምሳሌ ፖል ፖግባ ላይ የነበረው ፍላጎት ጄኒውን ፍላጎት ነው። ፖግባ ግን እንዲሁ የጓርዲዮላ አይነት ተጫዋች አይመስለንም አይደለም ስናየው። ክርስቲያኖን የማምጣት ፍላጎት ነበረው ባለፈው ክረምት። ክርስቲያኖም የሮናልዶ የጓርዲዮላ አይነት ተጫዋች አይመስልም። ከአንድ አመት በፊት ደግሞ ከዛ ከሮናልዶ ፍላጎቱ አንድ አመት አስቀድሞ ደግሞ ሌዮ ሜሲን የማምጣት ፍላጎት ነበር። ብዙ ንግግር ነበር፣ ሁሌ ብዙ አውርተንበታል ያን ሰሞኑ። ሜሲም አሁን ባለበት ሁኔታ ጓርዲዮላ የሚፈልገው ኤነርጂ ያለው ተጫዋች አይደለም። አሁን ደግሞ ሃላንድን አምጥቷል። ሃላንድም ኦቪየስ የጓርዲዮላ ተጫዋች አይደለም። እና የሆነ ቲንኪንግ እንዳለ ማሰብ ይቻላል። እግር አሁን የዚህ ዘመን እግር ኳስ የሚፈልገው ሌላ ነገር አለ ብሎ እንዳመነ የሚያሳይ ነው። አንዳንዶቹ የሚያደርጋቸው ለውጦች እንዴት ይሰራሉ ኢንትረስቲንግ የሚሆነው እሱ ነው። ሲዝኑ ሲጀምር ሃላንድ እንዴት ይሆናል የሚለውን ማየት ኢንትረስት የሚያደርገ ለዚህ ነው። ትላንትና ዳውት የሚያስነሳ ነው፣ ግን ገና የመጀመሪያ ሲሪየስ ጨዋታ ሆነ ኮሚኒቲ ሺልድ ነው። አንድ ሳይመን ኩፐር የጻፈው ጽሁፍ ላይ በዓለም እግር ኳስ ውስጥ በጣም የሚደነቀው ሰው ሆነ ልክ ከባርሰሎና ሲወጣ። 4 ዓመት አሰለጠን፣ 14 ዋንጫ አሸነፈ። የማይፈልገው ክለብ አልነበረም። ሰር አሌክስ የእሳቸው ምክትል የእሳቸው የረጅም ጊዜ ተተኪ ሊያደርጉት ይፈልጉ ነበር። ሮማን አብራሞቪች እሱን ወደ ቼልሲ ለማምጣት ያልቆፈሩት ድንጋይ አልነበረም። ሁሉም ትልልቅ ክለቦች ፓሪስ ወደ ፓሪስ ሊወስዱ ይፈልግ ነበር። ያልፈለገው ክለብ አልነበረም። ይሄ አሰልጣኝ ወደ እኛ በመጣ ማይል ደጋፊም አልነበረም። እንደዛ በእግር ኳስ የመጨረሻው የሚደነቅ ሰው ሆኖ ሳለ ሳባቲካል ያስፈልገኛል፣ የአንድ አመት ረፍት ያስፈልገኛል ብሎ ወደ ኒውዮርክ ሄደ። ወደ ኒውዮርክ ሄዶ በኮሎምቢያ ዩኒቨርሲቲ የኢኮኖሚ ክላስ እየተቀመጠ ይማር ነበር። የባራክ ኦባማን 2012 ነው ደግሞ ባራክ ኦባማ ለሁለተኛ ጊዜ የተመረጡበት አመት ነው። የእሳቸውን የሪኤሌክሽን ካምፔን በሚገባ ይከታተል ነበር። ከውዲ አለን ጋር ራዲዮ ዴ የሚባል እንድማቀው በጣም ወደ ፊልም አለው ውዲ አለን፣ ከውዲ አለን ጋር ረጅም ጊዜ ያሳልፍ ነበር። ከዛ ከጋሪ ካስፓሮቭ ጋር ከቼዝ ንጉሱ ጋር
ረጅም ጊዜ ያሳለፈ እነዚህ የተለያየ ህይወት ዘርፍ ውስጥ ያሉ ሰዎች ናቸው። ዩኒቨርሲቲ ውስጥ ገብቶ ቢዝነስ መማር ኮምፕሊትሊ ከእግር ኳስ የተለየ ነው። የኦባማ ሪኤሌክሽን ከእግር ኳስ ጋር የሚያገናኘው ነገር የለም። ቼዝ ነው፣ ፊልም ነው። የተለያዩ ነገሮች ናቸው፣ ግን ሁሉንም ነገር ፉትቦላይዝ ያደረገው ነበር ይላል። እና አንድ ቀን ከካስፓሮቭ ጋር ራት ላይ ቁጭ ብሎ የሁለተኛው የዓለም ሻምፒዮን የሆንኩበት አጋጣሚ 1986 ላይ አንድ ነገር ገባኝ፣ ማን እንደሚያሸንፈኝ የገባኝ ያኔ ነው አለው ለጓርዲዮላ። ማን ሲለው ጊዜ ነው የሚያሸንፈኝ ብዬ የገባኝ። ምክንያቱም ጊዜ ውስጥ የሚለዋወጡ ነገሮች አሉ። የሆነ ጊዜ ታላላቅ የነበሩ አሰልጣኞች ወቅት ያልፍባቸዋል፣ ጊዜ ይረፍድባቸዋል። እና አፕዴት ማድረግ የማይችል አሰልጣኝ ያው ጊዜው ያልፈዋለን ብሎ እንዲያውም ለራሱ ለማርቲዮ ፔራናኑ ነግሮታል ብሎ ይጽፋል። እና በእንደዚህ አይነት ኦብሴሽን ውስጥ ነው ያለው። የጓርዲዮላ የክራይፍ ተማሪ ነው፣ ግን እንደ ክራይፍ አይደለም የሚጫወተው። የክራይፍ ኤሌመንቶች አሉት። ክራይፊስታ ነኝ ይላል። እሱም ካቴድራሉን የገነባው ጓርዲዮላ ማን ነው? ክራይፍ ነው። ግን እኛ ማስዋቡን ማጌጡን ምናምን የእኛ ስራ ነው ይላል። ስለዚህ መሰረታዊ የጨዋታ እምነቶቹ ላይ ከክራይፍ የወሰዳቸው ነገሮች አሉ። ግን ደግሞ የክራይፍ የፖዚሽናል አሰልጣኝ አይደለም። ዌጎ ደ ፖሴሲዮን የሚባለውን ኮንሰፕት ደግሞ የወሰደው ከላቲን አሜሪካ ከነ ሪካርዶ ላቮልፔ ጋር ከነ ማርሴሎ ቢኤልሳ ጋር ከሴዛር ሜኖቲ ጋር ባሳለፈው ጊዜ ደግሞ ሌላ አይነት የጨዋታ እምነቶችን የደባለቀ ነው። ከዛ ወደ ጀርመን ደግሞ ሄዶ የጀርመንን የፕሬሲንግ ኤሌመንቶች ጨዋታው ላይ ጨምሯል። እና ሁል ጊዜም ለዚህ ነው ሳይመን ኩፐር ሬስትለስ ኢኖቬተር ነው የሚለው። አሁን ሀላንድ መምጣቱ ብቻ ሳይሆን ፖግባን መፈለጉ ጄኒውን ነው ፍላጎቱ። እንዳልኩት ብዙ ክሬዲብል የሆኑ ምንጮች ፖግባ ነው የሲቲን ጥያቄ ውድቅ ያደረገው ወይም እንግሊዝን መልቀቅ አለብኝ ብሎ እንዲያምን ያደረገው። ራሱ ሚዲያው ምኑ ፖግባ የተዋጣለት ጊዜ አልነበረም ያሳለፈው። ከክርስቲያኖ ጋር የነበረው ፍላጎቱ ጄኒውን ነው ያኔም ስንል ነበር። ጄኒው ራሱ በስልክ አወርተዋል ለምታውቁት ከክርስቲያኖ ጋር። በኋላ ሲቲም ገፍቶ ብዙ መሄድ አልፈለገም፣ ዩናይትድም ወደ መሀል ገባ። እና አሁን አዲስ ሀሳቦች እየሞከረ ያለበት ጊዜ ይመስላል። እንዲህ አይነት ሀሳቦች ደግሞ ጊዜ ይፈልጋሉ፣ ብዙ ኤክስፐሪመንት ይፈልጋሉ፣ ብዙ ሪሄርሳል ይፈልጋሉ። ቢያንስ ይሄኛው ጥሩ ነገር የተዋጣለትም ከጉዳት ነጻ ሆኖ ያሳለፈበትም ክረምት ባይሆን ለተወሰኑ ወራት በፕሪሲዝን ለተወሰኑ ሳምንታት አግኝቶታል ከእርሊንግ ሃላንድ ጋር። እና የዲቴይል አሰልጣኝ ነው። እንዲያውም አንድ እዚሁ ጽሁፍ ላይ ሳይመን ኩፐር ምን ይላል? 90 ደቂቃ ትሬኒንግ ያሰራል፣ ግን 6 ሰዓት ቪዲዮ ያጠናል። 90 ደቂቃ ተጫዋቾቹ ከሰሩ በኋላ ራሱ የቪዲዮ አናሊስቶች ምናምን አሉት፣ ግን ቢሮ ቁጭ ብሎ ሪዋይንድ እያደረገ ከት እያደረገ ፎርዋርድ እያደረገ ቪዲዮዎች የቀጣዩን ቡድን ሁኔታ ያጠናል፣ ግን በድሮን የተቀረጸውንም ልምምድ ያጠናል። ይሄንን ያደርጋሉ ትልልቆቹ አሰልጣኞች በሙሉ በድሮን ትሬኒንጋቸውን ያስቀርጻሉ። ሙቭመንቱን ያጠናሉ፣ ፕሬሲንጉን ያጠናሉ፣ ሮንዶን ያጠናሉ፣ ሁሉንም ነገር ሁሉንም ቫሪያብል ያጠናል። እና አሁን የሪኖቬሽኑን የሚያሳይ ነው። እኔ ሰር አሌክስ ፈርጉሰን እንደዚህ አይነት አሰልጣኝ ነበሩ። ልክ እንደዚህ እንደሱ አይነት አይዲያሎግ አይደሉም እንጂ የአሌክስ ፈርጉሰን የ99 ቡድንና የ2008 ቡድን ስፔሻሊ ምክትሎቻቸውን ሲቀያይሩ ምክትሎቻቸው በጣም ብዙ ነገር ቀይረው ጓርዲዮላም ቀይሯል። አሁን ምክትል አሁን አርቴታ የነበረ ጊዜ የአንድ የሚገርም ጋብርኤል ጄሱስ የእግር ኳስ ህይወቱን ምርጥ ስታቲስቲክስ ያስመዘገበው አርቴታ በነበረ ጊዜ ነው፣ በጎል መጠን ማለት ነው። ራሂም ስተርሊንግም ከፍተኛውን የጎል ቁጥር ያስቆጠረው አርቴታ በነበረ ጊዜ ነው። ከስትራይከሮቹ ጋር ብዙ ጊዜ ያጠፋ የነበረው አርቴታ ነው። ይሄን የምክትሎቹን ተጽዕኖ ታያለህ። ምክትሎቹ የስ ሜን ብቻ እንዲሆኑ የሚፈልጉ አይነት ደግሞ አይደለም ጓርዲዮላ። የሆነ የኮችንግ ኤለመንት ታያለህ። አሁን ዋንማ ሊዮ ሲመጡ ደግሞ ሌላ አይነት ኤለመንት፣ ዶሚኒክ ቶረንት በነበሩ ጊዜ ሌላ አይነት ስቲል የጓርዲዮላ ቡድን እንደሆነ 5 ደቂቃ ካየን በኋላ እናውቃለን። ሲቲን ስታይ ኮማ እንደሚያሰለጥነው ምናምን ባይነግር የሆነ ሰው የጓርዲዮላ እግር ኳስን የሚመስል ነው የሚጫወተው ትላለህ። ግን እዛ ውስጥ የሚጨምራቸው አዳዲስ ኤለመንቶች አሉ። የአሁኑ ግን ከተለመደውም ለውጥ ትልቅ ለውጥ ይመስለኛል። ኤርሊንግ ሃላንድን ቡድን ውስጥ መቀላቀል ኮምፕሊትሊ የጓርዲዮላ ታይፕ አጥቂ አይደለም። ልክ ነው ዳቪድ ቪያ አብሮት ሰርቷል፣ ልክ ነው ከሌቫንዶቭስኪ ጋር አብሮ ሰርቷል፣ ከአጉዌሮ ጋር አብሮ ሰርቷል። በጣም የተሳካ ጥምረት ነው ከነዚህ ተጫዋቾች ጋር የነበረው። ከኤቶም ጋር ከሜዳ ውጪ ባለው ጉዳይ ካልሆነ በስተቀር ከኤቶ ጋር ያሳለፈው አንድ ሲዝን በጣም ድንቅ ሲዝን ነበር። በእግር ኳስ ብቻ የመልበሻ ክፍል ምናምኑ ያለው ነገር እንቶ እና ግሩም አመት ነበር ያሳለፈው። ከእንደዚህ አይነት ከክላሲክ አጥቂዎች ጋር የመስራት ክህሎት አለው። ከእነዚህ አጥቂዎች ግን ይለያል ሃላንድ። የኤቶ አይነት ቴክኒካል ኤፊሽንሲ የለውም ከሳጥን ውጪ።
ወይም የአጉዌሮ አይነት ወይም የሌቫንዶቭስኪ ወይም የዳቪድ ቪያ አይነት እንደውም ቪያ ወደ ፍላንክ ወደ መስመር ይወጣ ነው ብዙ ይጫወት የነበረውና ለዚህ ነው አንዳንድ ሰዎች እንደውም አንፔፕ ማድረግ አለበት ቡድኑን ወይም ከፔፕ የተለመደ ባህሪ ወጣ ባለ መንገድ መጫወት አለበት ሃላንድን አኮሜዴት ለማድረግ በተለይ በቻምፒየንስ ሊግ ጨዋታዎች ላይ ሲቲ 99 የፕሪሚየር ሊግ ጎሎች አስቆጥሮ የጎል ችግር የለበትም ግን ዲሳይሲቭ በሆኑ ጨዋታዎች ላይ አሁን የበርናቢው ጨዋታ ላይ 9 ጎል ሙከራ ካደረገ በኋላ ነው ጎል ያስቆጠረው 9 ኢላማቸውን የተጠበቁ ሙከራዎች ካደረገ በኋላ ሪያል ማድሪድ ግን በመጀመሪያ ኢላማውን የተጠበቀ ሙከራው ነው በሮድሪጎ አማካይነት ጎል ያስቆጠረው እንዲህ አይነት ብዙ የጎል ድል በሚፈጠርባቸው እና ግን ዋጋ በሚያስከፍሉ ጨዋታዎች ላይ አይመረ ይጨራሽ ይፈልግ ነበር ያንን ማድረግ ይችላል ሃላንድ ምክንያቱም ኮንቨርዥን ሬቱ በጣም ግሩም ነው የጎል ሰው ነው በቻምፒየንስ ሊግ በ19 ጨዋታ 23 ጎል ያስቆጠረ ሰው ነው ለእንደዚህ አይነት ሞመንቶች ይሆናል እንደዚህ አይነት የቻምፒየንስ ሊግ ጨዋታዎች ላይ ይሆናል ለሊግ አይመስልም ምክንያቱም ከተለያዩ ሶርሶች ነው እንደ አይነት ተጫዋቾች እንደ አይነት የጎል ምንጭ የሚያገኙና ከኑኝዝ መምጣት በላይ የሃላንድ መምጣት ጓርዲዮላ ላይ የቤት ስራ የሚያበዛ ይመስለኛል ግን እንዳልኩት ብሬስትለስ ኢኖቬተር ነው በየጊዜው አዳዲስ ሐሳቦች ነገር ኳሶች መደባለቅም ያውቀ ነው ዩኒክም ያረጋው ጓርዲዮላን አንድም እሱ ነው የሱ እግር ኳስ ጎል ዶሚናንት ነበር ባርሴሎና ውስጥም ጭምር ሜሲ 73 ጎል አስቆጥሮ ነው የጨረሰው ቻምፒየንስ ሊግ ሴሚ ፋይናል ሄደዋል ላሊጋውን አጥተውታል ግን ባርሴሎና ውስጥ ቢቆይ እጅም ያሰጣል ነበርም ግን አዲስ ሐሳብ ለሰጣል ይችላል እዚህ ቡድን ውስጥ አለ ከዛ በኋላ ግን የሁሉም ድንቅ አሰልጣኞች ክህሎት ይሄ ነው ከእግር ኳስ ውጪ የሆኑ ነገሮችን እግር ኳስም ጭምር መደባለቅ የሚችል ነውና ትላንትና ግን ጥያቄዎች ነበሩ ብዙ ኳስ የሚነካ አይደለም በአውሮፓ ትልልቆቹ አጥቂዎች ጋር በጨዋታ 35 መሰለኝ የሚነካው በጨዋታ ዶርትሙንድ በነበረ ጊዜ አንድም የዶርትሙንድ አጫዋች ነው ሁለትም ግን የተጫዋቹ ባህሪ ነው ከነ ሲቲ ውስጥ ከነበሩ ተጫዋቾችም ባህሪ ጋር ሲታይ ፍጹም የተለየ ተጫዋች ነው ከአጉዌሮም ጭምር እንዳለው ከኢየሱስም ጭምር በጣም የተለየ ተጫዋች ነውና ማገዶ ምናም የሚፈጅ ይመስላል የተወሰነ ጊዜ ግን አዩ ቀደም እንዳለው ጎል ማስቆጠሩ የሚቀር አይደለም ሲቲ ብዙ የጎል ድሎች የሚፈጥር ነው እኔም አንድ 5-6 ጎል አጋባለሁ አንድ ሲቲ ውስጥ ብቻ ወደ አንድ አመት ምክንያቱም አንዳንዱ በቃ ሱፍ ለፍሰህ ምንም የሚባለው አይነት የጎል ድሎች የሚፈጥር ነው ጎል ማስቆጠሩ አይቀርም ሃላንድ ግን የተዋጣለት እንዲሆን ያ ሲንክሮናይዝድ ሆኖ ጨዋታ እንዲመጣ ግን ጊዜ እንደሚያስፈልገው አይተናል እና ደግሞ ምን እንደሆነ አላቀም ትላንትና ይሄ የለመድኩትን ሃላንድ አይደለም በዚህ በ እንደምታውቁት የሚቀጣጠል ኢንፌክሽስ የሆነ ፍላጎት ያለው ተጫዋች ያ እሱም ሊሆን ይችላል ጨዋታው መንፈስ ነው ግን እንትና እኮ የጨዋታው መንፈስ አልነከው ኑኔዝ ገብቶኩ ኑኔዝ ምንድነው ለካ አሁን ጄሚ ካራገር ከጨዋታው በኋላ ምን ብሏል መሰለ ያው ባለፈው ሳምንት ኑኔዝ ያው የሚያስደነግጡ ኳሶች ሰጥቷል ከዛ የኑኔዝ ኮምፓይሌሽኖች ነበሩ በየቦታው እንዴት አድርጎ እንደሳተ እንዴት አዲስ ሉካኩ እንደሆነ የሚገልጹ አሁን እዚህ ሳምንቱ ተረኛ ደግሞ ሉክ ሃላንድ ነው አለ እና ግን ይሄንን እግር ኳስ መተው ማያውቁ ተጫውተው ማያውቁ ሰዎች ናቸው እንደዚህ የሚያደርጉት አለ ሼሚ ካራገር ስለዚህ ኑኔዝ መልስ መስጠት የፈለገበት የሆነ ወቀሳ ከጀርባው ነበር ሃላንድ እንደዚህ አይነቱ ነገር ፌስ የሚያደርገው ከትላንትናው ጨዋታ በኋላ ነው ጋሪ ኒከርም ግን ከጨዋታው በኋላ ሃላንድ በቃ ያው መሳት የሌለበት ኳስ ተዋል ግን ለሲቲ በጣም ብዙ ጎሎች ያስቆጥራል ደግሞ ሚል ነገር እንደዚህ ትዊት አድርጓልና የጎሎቹ ምንጭ ምንም ተበጥሮ የለውም አይቀርም አሁን ጎሎች ማስቆጠሩ ምናምን አይቀርም ባጫውት ረገድ ግን ከክሎፕ ተጫዋቾች መካከል በጣም በቶሎ ለምዶ ያየ ነው ዲያዝን ነው ከዛ ውጪ የክሎፕ ተጫዋቾች እያንዳንዳቸው ስትራግል አድርገዋል ለረጅም ጊዜ ፋቢኞ እንደዛ ሁሉም ስትራግል አድርገዋል መጀመሪያ በዛ መንገድ ለመቃኘት ያልተቸገረ ተጫዋች የለምና አጥቂዎች እንኳን ሆኖላቸዋል ግን ሌላ ቦታ የሚጫወቱ ተጫዋቾች አይ ሆነ አዲስ ተጫዋች ሲያመጡ ቶሎ ለመላመድ ይችላል ናቢ ኬታ ኮስካውን አለምዳ የጓርዲዮላም ያው ጉዳትም አንደችም ራሱ ግን እንዳልከው አሁንም ድረስ ብዙ ጥያቄዎች አሉት እሱ ካሉኛ ማካዎች ሳቸው ካሉኛ ማካዎች ሁሉ በጣም የተለየው ነው ባህሪ ይላሉና አሁንም ከሃላንድ ጋር ማንቸስተር ሲቲ ለክ ነው በጣም ከዚህ በኋላ ብዙ ኳሶች የሚነካበት ጨዋታ እንደሚኖር ግልጽ ነው አሁን ሲሪየስ ከዚህ የበለጡ ሲሪየስ ጨዋታዎች ማንቸስተር ሲቲ የበለጠ ራሱን ኢምፖዝ የሚያረግባቸው ናቸው ሃላንድ ብዙ ሰርቪስ የሚያገኝባቸው ናቸው ምንም ጥርጥር የለውም ብዙ ኳሶች ይነካል ብዙ ጎሎች ያስቆጥራል እንዳልከው ግን
ሃላንድ ባንድ ጊዜ በሊንካፕ የመጫወቱን ነገር ሊያስተካክሉ አይችልም። ባንድ ጊዜ ያየለ ኳሶቹ ሊስተካክሉ አይችሉም። ያ ብቻ አይደለም፣ ለምሳሌ ያየለ ኳስ ተጋጣሚው ሳጥን ውስጥ ብቻ ሳይሆን ራሱ ሳጥን ውስጥ እንኳን ሲከላከል ተመልክተው ቆራ አሁን የኙኔዝ ያየለ ኳስ አጠቃቀም እንዴት ጥሩ እንደሆነ ባንዳንድ አጋጣሚዎች ተመልክተናል አይደል? ስለዚህ አሁን ሰዎች እንኳን ማርክ ሲያረግ በዛ ተክለቁመና በ1 ሜትር ከ94 ብዙ ችግር እንዳለ አይታል። ይሄ ሁሉ በደንብ ኮች የሚደረግ ነውና በሂደት ሲቲን ይለውጣል ብለና እናስብም። ግን ደግሞ ሁሉ ጊዜ ማዲስ ኤሌመንቶች ከባርሴሎና ባየር ሚኒክ ከባየር ሚኒክ ሲቲ የሲቲ የመጀመሪያው ቡድንና የኮቪድ ዘመን ቡድን የተለያየ የባለፈው አመት ቡድን ደግሞ እንደዚሁ በባህሪው በጣም የተለየ ሆኖ ነው ያየነውና አንድ ጊዜ በመስመር አጥቂዎች በጣም ቀጥተኛም ይሆን በሌላ ጊዜ አብዝቶ ኳስ የሚቆጣጠር በሌላ ጊዜ አይነተኛ የፕሬሲንግ ማሽን የሆነ ጊዜ ደግሞ አይኖ ነው ፕሬስ ምናረግበት ኢንቴንሲቲ መቀነስ አለበት ኳስ ኛ ነው እኛ ወደ ኳሱ መሄድ የለብንም በሚል አቋም የሚጫወት አይነት ቡድን ነውና አየ ክሎፕም ግን አንድ ነገር ብለዋል የዘንድሮ ሊቨርፑል በፍጹም የማይገመት እንዲሆን ለማድረግ እንሞክራለን ሁሉም ሊገጥመው የማይፈልግ ቡድን እንገነባለን አሉና ከዛ በኋላ ኳስን ይስ በጣም እናስፈራ ከኳስ ውጪ ደግሞ የበለጠ ቡድኖች የሚፈሩት አይነት ቡድን ለመስራት እንሞክራለን ብለዋል እንግዲህ ይሄንን ሊቨርፑል በዚህ አመት እንጠብቃለን አይ በድጋሚ ግን ስታንዳርዱን አስተውሰውናል ሁለቱ ቡድኖች በድጋሚ የተለየ ሲዝን የተለየ ፍክክር ሲዝን ሊያሳል የሊቨርፑልም አንዱ ጥንካሬ ከዲሳፖይንቲንግ ሲዝን በኋላ አሪፍ መሆን መቻላቸው ነው። ለምሳሌ ከዩሮፓ ሊግ ሽንፈታቸው በኋላ ወደ ቻምፒየንስ ሊግ ውድድር ተመለሱ፣ አራት ቶፕ 4 ውስጥ ጨረሱ። ሲቲ በአንድ ነጥብ በጣም በሚያስቆጭ ሁኔታ በአንድ ነጥብ በልጧቸው ሻምፒዮን ሲሆን በሚቀጥለው አመት ሻምፒዮን ሆኑ። የቻምፒየንስ ሊግ ፍጻሜ በተሸነፉበት በሚቀጥለው አመት ቻምፒየንስ ሊግ አሸነፉ። እንዲህ አይነት ከዲሳፖይንትመንት ሪከቨር ማድረግ የሚችል ነው። ለአራት ዋንጫ ሲጫወት ቆይቶ አራቱን ዋንጫዎች በደረጃ ብናስቀምጥ ሶስተኛ እና አራተኛ ላይ የሚቀመጡትን ዋንጫዎች አሸነፈ፣ ግን ሪአክት የሚያደርግ አይነት ቡድን ነውና በጣም አሪፍ ሲዝን የሚሆን ይመስላል በድጋሚ።